በርከት ያሉ የዝውውር ጉዳዮችንም እናነሳለን። ከምናነሳቸው የዝውውር ጉዳዮች መካከል ኤሪክ ባይ ወደ ማርሴይ የሚያደርገው የውሰት ግን ደግሞ የግዴታ ግዢ አንቀጽ የተካተተበት ዝውውር ተጠናቋል። ትላንትና የጤንነት ምርመራውን አድርጎ የተጫዋች በስኬት አልፏል። ከዛ ባሻገር ቼልሲ አሁኑ ቬስሊ ፎፎናን የመፈለጉ ጉዳይ እንደቀጠለ ነው የሚገኘው። የተጫዋች ከሌስተር ሲቲ መውጣት ይፈልጋል። ሌስተር ሲቲ ደግሞ የሚፈልገው ገንዘብ ካልተከፈለ ይህንን ተጫዋች መልቀቅ አይፈልግም። በእርግጥ እድሜው ገና ነው፣ ተስፋ ያለው ወጣት ተጫዋች ነው እና ቼልሲ ያቀረበው ሌላኛው የዝውውር ጥያቄ ውድቅ ተደርጎበታል። ከዛ ባሻገር እንደዚሁ ጎርደን ራምሴን ከኤቨርተን ለመውሰድ እየሞከረ ነው የሚገኘው ይህ ክለብ እና አሁንም ለኤቨርተን ያቀረበው ሌላኛው ጥያቄ ውድቅ ቢደረግበትም ቀጣዩ አሻሽሉ የሚያቀርበው ጥያቄ ግን ተጫዋቹ የልቀቁኝ ጥያቄን ለክለቡ በማቅረቡ ምክንያት ይሳካል በሚል ነው እየተነሳ የሚገኘው። በርከት ያሉ ጉዳዮች እናነሳለን። አንተም ስታነሳ እንደነበረው እኛ እንደዚህ መረጃዎች ወደ አድማጮቻችን ስናደርስ እነሱ ደግሞ ሀሳብ አስተያየቶቻቸውና ጥያቄዎቻቸውን ቢያደርሱን መልሰን ወደ እነርሱ እያደረስን እነሱ ቆይታ የምናደርገው አገር ውስጥ የሚጫወቱ ተጫዋቾች ብቻ የሚጫወቱበት ብሔራዊ ቡድን ወይም በእነሱ ብቻ በሚዋቀር ብሔራዊ ቡድን የሚካሄደው የአፍሪካ ዋንጫ ወይም ደግሞ ቻን ባጭሩ ሲጠራ በአልጄሪያ አስተናጋጅነት ይካሄዳል 2023 ላይ። ለዚህ ውድድር ለማለፍ ከየዞኑ የማጣሪያ ውድድሮች ይደረጋሉ። የኢትዮጵያ ብሔራዊ ቡድን የሚገኝበት የምስራቅና መካከለኛ አፍሪካ ዞን ላይም የኢትዮጵያ ብሔራዊ ቡድን ጨምሮ ሀገራት የማጣሪያ ጨዋታዎቻቸውን እያደረጉ ነው የሚገኙት። የመጨረሻው የማጣሪያ ጨዋታ ኢትዮጵያና ሩዋንዳን አገናኝቷል። የመጨረሻው ማጣሪያ የደርሶ መልስ ጨዋታዎች ይኖሩታል እና የመጀመሪያው ጨዋታ በኢትዮጵያ በሜዳዋ እንድታደርግ ነበር የተወሰነላት፣ ግን የካፍን ስታንዳርድ የሚያሟላ ሜዳ ስለሌላት ይህንን ጨዋታ ታንዛኒያ ላይ ለማድረግ ነው የተገደደችው። ልክ እንደ መጀመሪያው ዙር ማጣሪያ ሁሉ ከደቡብ ሱዳን ጋር እንደተደረገው የማጣሪያ ውድድር ሁሉ እና ለዚህ የማጣሪያ ጨዋታ ሲባል ዝግጅት ላይ ነበር ይገኝ የነበረው ብሔራዊ ቡድኑ። ከዩጋንዳ ጋርም ሁለት የአቋም መፈተሻ ጨዋታዎችን አድርጎ ነበር አርብና እሁድ እና እነዚህ ጨዋታዎች ከተደረጉ በኋላ ቡድኑ ዛሬ ወደ ታንዛኒያ ያቀናል። በዚህ ስብስብ ውስጥ አንድ የተጫዋች ለውጥ ተደርጓል። የተጠናቀቀውን የውድድር ዘመን በፋሲል ከነማ ያሳልፈው ና አዲሱን የውድድር ዘመን ደግሞ በባህር ዳር ከተማ ሲጫወት የምንመለከተው ተከላካዩ ያሬድ ባየ በጉዳት ምክንያት ከስብስቡ ውጭ ሆኗል። እሱን ደግሞ ለመተካት የቀድሞው የቡድን አጋሩ ወይም የቀድሞው የክለብ አጋሩ አስቻሉ ታመነ ወደ ብሔራዊ ቡድኑ እንዲጠራ ተደርጓል። ምናልባት ያለፉትን ጥቂት ጨዋታዎች ላይ አስቻሉ ታመነ የኢትዮጵያ ብሔራዊ ቡድን አባል ሆኖ አልተመለከትነው ነበር ከጉዳት ጋር እንደዚሁም ደግሞ በቂ ደቂቃዎችን ካለመሰለፍ ጋር በተያያዘ ግን ለማንኛውም አሁን አሰልጣኙ ውበቱ አባተ ጠርተውታል። አሰልጣኙ ከዩጋንዳ ጋር ከተደረጉ ጨዋታዎች በኋላ ከሞላ ጎደል እንደዚህ አይነት ጨዋታዎች መኖራቸው የዝግጅታቸውን መጠን ለመቃኘት እንደሚረዳቸውም እንደዚሁ አንስተዋል። የዩጋንዳ ብሔራዊ ቡድንም በዚህ የዝግጅት ጨዋታ ተጠቃሚ ነው የሚሆነው። ምናልባት እንደው ለራስ ማድላት አይሁንና የኢትዮጵያ ብሔራዊ ቡድን ከሚገኝበት ወቅታዊ አቋም አንጻር ማለትም ግብፅን ካሸነፈው ብሔራዊ ቡድን ሁለት ተጫዋቾች ብቻ ናቸው የተቀነሱትና ከዛ ስብስብ ውስጥ በኦልሞስት አብዛኛው ስብስብ ነው በድጋሚ የገጠሙትና ዩጋንዳዎችም በደንብ ራሳቸው የሚፈትሹበት አይነት ጨዋታ ነበር። ግን ራስን ከመፈተሽ ባለፈ ደግሞ ትክክለኛው ፈተናው ቀጣይ አርብ የሚደረገው ጨዋታ ነው፣ የመጀመሪያው ጨዋታ። ከዛ የመልሱ ጨዋታ ደግሞ ነሐሴ 29 ሩዋንዳ ላይ ነው የሚደረገው። ሩዋንዳም ልክ እንደኛ ሁሉ በዚህ በካፍ ለዚህ ለኢንተርናሽናል ጨዋታዎች የሚሆን ሜዳ የለሽም ተብላ ታግዳ ነበር። ግን በፍጥነት ስራዎችን ሰርታ ነው የመልሱን ጨዋታ እንግዲህ ብሔራዊ ቡድኗ በሜዳው እንዲጫወት ማድረግ የቻለችው እና ይሄ ለእኛ ሀገር ባለድርሻ አካላት ትልቅ ትምህርት፣ ትልቅ መልእክትም መሆን የሚችል ይመስለኛል። ከዛ ባሻገር የካፍ የአፍሪካ ዋንጫ የማጣሪያ ጨዋታዎች የሚካሄዱበት ጊዜ መስከረም ላይ ሊደረጉ የነበሩ የማጣሪያ ጨዋታዎች የሚካሄዱበትን ጊዜ አራዘመ እንጂ ከጊኒ ጋር ቁልፍ የሚባል ጨዋታ ነበረብን። ይህንንስ ጨዋታ እንዴት ነው የምናደርገው የሚለውን ነገር ኮዲሁ አሳሳቢ ነበር ይመስል የነበረው። እንደውም አንድ አድማጫችን ዴቪሳጃው ከአየር ጤና የላከልን መልእክትም ተያይዞ ሊነሳ የሚገባ ነው። የአዲስ አበባ ስቴዲየም የእድሳት ጉዳይ ከምን ደረሰ የሚል ጥያቄ አድርሶን ነበር እና የአዲስ አበባ ስቴዲየም የእድሳት ጉዳይ በተለየ የሳር ተከላው ጉዳይ እስካሁን ድረስ አጠያቂ በሆነ መልኩ መረጃም ለማግኘት አዳጋሽ በሆነ መልኩ በዝምታ ነው እየታለፈ የሚገኘው። የብሔራዊ ስቴዲየም ግንባታም እስካሁን ድረስ እየተካሄደ ነው የሚገኘው። ግን እርሱም የራሱ የሆኑ ፈተናዎች እንዳሉበት የፌዴሬ ስፖርት ኮሚሽን በቅርቡ በሰጠው መረጃ ላይ እንደዚሁ መመልከት ችለናል እና የፌዴሬ ባህልና ስፖርት ሚኒስቴር በሰጠው መረጃ ላይ እንደዚሁ መመልከት ይቻላል እና
ሜዳዎቻችን ኮዲሁ በደንብ ሊያሳስቡን በደንብ ግድ ሊሰጡን ይገባል የሚለው ነገር ድጋሚ አጽንኦት ተሰጥቶ ነው መታየት ያለበት። ቡድኖቻችን ከአገራቸው ወጥተው እንዲጫወቱ መገደድ የለባቸውም። ክለቦቻችን ለምሳሌ ካፍ የቅርብ ማጣሪያ ጨዋታዎች ላይ የስቴዲየም ገደቦችን ማንሳቱን ተከትሎ ነው እንጂ ሁለቱ ክለቦች ቅዱስ ጊዮርጊስ እና ፋሲል ከነማ እንደዚሁ ሌላ ጫና ውስጥ ሊገቡ የሚችሉበት እድል ነበረ። ግን ለማንኛውም ብሔራዊ ቡድኑ ከሩዋንዳ ጋር ለሚያደርገው ጨዋታ ወደ ታንዛኒያ ይጓዛል። ቤንጃሚን ምካፓ ስቴዲየም ላይም እንደዚሁ ጨዋታውን እንዲያደርግ ነው የተወሰነ። የኢትዮጵያ ንግድ ባንክ ሴቶች ቡድን የግማሽ ፍጻሜ ጨዋታውን ዛሬ ያደርጋል። በዚህ በሴካፋ ዞን የሴቶች ክለቦች ሻምፒዮና ላይ ነው እየተሳተፈ የሚገኘው። የዚህ ውድድር አሸናፊ የሆነው ቡድን በሁለተኛው የካፍ የሴቶች ቻምፒየንስ ሊግ ውድድር ላይ አገሩን ብቻ አይደለም ዞኑንም ጨምሮ ወክሎ ነው የሚሳተፈው። እና የኢትዮጵያ ንግድ ባንክ አምና ለፍጻሜ ደርሶ በኬንያ ቪሂጋ ኩዊንስ ተሸንፎ ነበር የወደቀው። አሁን ላይ ከዛ ካምና ስትቱት እንግዲህ በደንብ የተሻሻለ ቡድን ካምናው ይበልጥ አብዴት ያደረገ ቡድን ነው በሶስቱ የምድብ ጨዋታዎች ላይ እየተመለከት ነው። እና በእነዚህ ጨዋታዎች ላይ 9-0 5-1 እና 2-0 አሸንፎ ነው እንግዲህ የምድቡ የበላይ ሆነ ያጠናቀቀው። በአንጻሩ ደግሞ ሺ ኮርፖሬትስ የተባለው የዛሬው የኢትዮጵያ ንግድ ባንክ ተጋጣሚ የሆነው የዩጋንዳ ቡድን ከምድብ አንድ እንደዚሁ ሁለተኛ ደረጃን ይዞ ያጠናቀቀ ቡድን ነው። አንድ ጨዋታ ተሸንፎ ሁለት ጨዋታዎችን አሸንፎ 8-0 እና 6-0 ነው ያሸንፋቸው እነዛን ጨዋታዎች። እና በርከት ያሉ ጎሎች ናቸው እየተቆጠሩ የሚገኙት። የሆነ የሰፈር ጨዋታ ነው አይደል ስመስል ባስኬትቦል። በቡድኖቹ መካከል የሚታየው የስታንዳርድ ልዩነት ወይም ደግሞ የዚህ የጥራት ልዩነት እጅግ በጣም ከፍተኛ መሆኑን ከጨዋታዎቹ እንቅስቃሴ መረዳት ትችላለህ። እና የኢትዮጵያ ንግድ ባንክ አሰልጣኝ ብርሃኑ ግዛው ከካፍ ድረገጽ ጋር በነበራቸው ቆይታ ዋነኛ አላማችን ከምድብ ማለፍ ነበር ነበረ እሱን አሳክተናል። አሁን ደግሞ የግማሽ ፍጻሜውን ጨዋታ እንግዲህ በጥሩ ውጤት ማለፍ ከዛ ባሻገር ፍጻሜው ላይ መገኘት ነው ቀጣዩ ደግሞ እቅዳችን የሚል ነገር አንስተዋል። እና በእንደዚህ አይነት መልኩ ከቡድናቸው ላይ ጫናዎችን ለማንሳት እየሞከሩ ነው የሚገኙት እንጂ ያው ከስፍራው አካባቢ የሚወጡ ዘገባዎችም ከዛ ባሻገር ደግሞ ከስፖርት ቤተሰቡ እንደዚህ ጨዋታዎችን ከሚመለከትም ሰው እየተነሱ የሚገኙ አስተያየቶች የኢትዮጵያ ንግድ ባንክ እያሳየ ከሚገኙ ብቃት አንጻር ዋንጫውን የማንሳት በካፍ ቻምፒየንስ ሊግ የመሳተፍ ግምት እየተሰጠው የሚገኘው ቡድን ነው። አምናም እንደዚሁ በተመሳሳይ ነበረ። ግን ያው የመጨረሻው ጨዋታ ላይ መጨረሻ ደቂቃ ላይ በተሰጠበት የፍጹም ቅጣት ምት ነው ተሸንፎ ከውድድሩ ውጭ የሆነውና ያ ነገር ድጋሚ እንዳይከሰት እንደዚህ አይነት ጫናዎችን እየቀነሱ እንደ አሁን ምርጥ ብቃታቸው ለሚገኙ እንደ ሎዛ በራ ያሉ ተጫዋቾች እንደ መዲና ያሉ አወል ያሉ ተጫዋቾች 9-6 ጎሎችን አስቆጥረው ነው የሚገኙትና የነዚህን ተጫዋቾችን ልምድና ብቃትን በመጠቀም ቡድኑ በቀጣይ እስከ ፍጻሜ ይጓዛል ብሎም ደግሞ በካፍ ቻምፒየንስ ሊግ ይሳተፋል ብለን ነው የምንጠብቀው። የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ቅዳሜና እሁድ ይደረጋል። አመታዊ መደበኛ ጠቅላላ ጉባኤው ግን ደግሞ ይሄኛው ደግሞ በዚህ በጠቅላላ ጉባኤው ላይ የፕሬዚዳንታዊና የስራ አስፈጻሚ ኮሚቴ ምርጫዎችም ይደረጋሉ። እናንተ እንዳነሳኸው ሶስት ለፕሬዚዳንትነት ሶስት እጩዎች ቀርበዋል። አሁን ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ሆነው እያገለገሉ የሚገኙት አቶ ኢሳያስ ጅራ፣ አቶ መላኩ ፈንታና አቶ ቶኩቻ አለማየሁ እንደዚሁ ለፕሬዚዳንትነት በእጩነት ቀርበዋል። 26 እጩዎች ደግሞ ለስራ አስፈጻሚ ኮሚቴ አባልነት እንደዚሁ በእጩነት የቀረቡ ናቸው። እና ቅድም ካነሳው ጥያቄ ጋር በተያያዘ በዚህ በኢትዮጵያ ውስጥ የዚህ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ አባላት እነማን ናቸው የሚል ጥያቄ አንስተሃል። በየደረጃው የሚገኙ የእግር ኳስ አደረጃጀቶች ለምሳሌ የክልል እግር ኳስ ፌዴሬሽኖች፣ የዞን እንደዚሁ የእግር ኳስ አመራሮች፣ ከዛ ባሻገር ክለቦችና ሌሎችም እንደዚሁ ህጋዊ መሰረት ያላቸው የእግር ኳስ ተቋማት የዚህ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ አባላት ናቸውና እነሱ በሚሰጡት ድምጽ ነው ቀጣይ ፕሬዚዳንት ማን ነው፣ ለአራት ዓመታት ፌዴሬሽኑ የሚመራው በስራ አስፈጻሚ ኮሚቴነትስ የትኞቹ ግለሰቦች ናቸው የሚያገለግሉት የሚለው ነገር እንግዲህ የፊታችን እሁድ ነው የሚለየው። ይህ ጠቅላላ ጉባኤና ምርጫ ደግሞ እዚሁ ኢሴ ወይም ደግሞ የአፍሪካ ኢኮኖሚ ኮሚሽን አዳራሽ እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን ትላንትና ማምሻውን አሳውቋል። የአውሮፓ ቻምፒየንስ ሊግ የዚህ የማጣሪያ ጨዋታዎች ትላንትና ተደርገው ነበረ። ቤንፊካና ዳይናሞ ኬቭ ያደረጉት ጨዋታ ነበር። ይህንን ጨዋታ ቤንፊካ 3-0 አሸንፎ ወደ አውሮፓ ቻምፒየንስ ሊግ የምድብ ድልድል መግባቱን አረጋግጧል። ከዛ ባሻገር እንደዚሁ
ቪክቶሪያ ፕሌዘን እና ካራባ ጋር ያደረጉት ጨዋታ ነበር። የቼክ ሪፐብሊክ ቡድን እና የአዘርባጃን ቡድን ይህንን ጨዋታ ቪክቶሪያ ፕሌዘን 2-1 አሸንፏል። እና የመጀመሪያው ዙር ጨዋታ ደግሞ 0-0 መጠናቀቁን ተከትሎ በድምር ውጤት ቪክቶሪያ ፕሌዘን ሌላ ምድብ ውስጥ መግባቱን ያረጋገጠ ቡድን ነው። ሬድ ስታር ቤልግሬድ እና ማካቢ ሃይፋ የእስራኤል ቡድን ያደረጉት ጨዋታ 2-2 ተጠናቋል። የመጀመሪያውን ዙር ጨዋታ ማካቢ ሃይፋ 3-2 ማሸነፉን ተከትሎ እንግዲህ ይሄኛው ቡድን አልፏል። የሰርቢያ ቡድን በተደጋጋሚ በአውሮፓ ቻምፒየንስ ሊግ ላይ ከምስራቅ አውሮፓ ሲሳተፉ ከምናውቃቸው ቡድኖች መካከል አንዱ የሆነው የሬድ ስታር ቤልግሬድ ወደ ቀጣዩ ዙር ማለፍ ሳይችል ቀርቷል። እንደዚሁ የዚህ የእንግሊዝ ካራባ ዋንጫ ጨዋታዎች በርካታ ጨዋታዎች ትላንትና ተደርገው ነበር። ጥቂት ውጤቶችን ለማንሳት ያክል አስቶን ቪላ ከሜዳው ውጪ ከቦልተን ወንደረርስ ጋር ያደረገውን ጨዋታ 4-1 አሸንፏል። በዚህ ጨዋታ ላይ ዳግላስ ሉዊስ፣ ዳኒንግስ፣ ሉካስ ዲኞ እና ሊዮን ባይሊ ናቸው ጎሎችን ያስቆጠሩት። ወልቭስ ደግሞ በራውል ሂሜኔስ እና አዳማ ትራውሬ ጎሎች ታግዞ ፕሬስተን ኖርዝ ኢንድን 2-1 አሸንፏል። ኤቨርተን በዲማራይ ግሬ ብቸኛ ጎል ፍሊትውድ ታውንን ከሜዳ ውጭ 1-0 ያሸነፈበት ውጤት ተመዝግቧል። አዲስ አዳጊው ኖቲንግሃም ፎረስት ግሪምስባይ ታውን የተባለ ቡድንን 3-0 አሸንፏል። ቦርንመዝ እና ኖርዊች ሲቲ ያደረጉትም ጨዋታ ነበር። ይህ ጨዋታ አጠቃላይ 2-2 መጠናቀቁን ተከትሎ በተሰጠው የመለያ ምት ቦርንመዝ 5-3 አሸነፉ። ወደ ቀጣዩ ዙር አልፏል። ክሪስታል ፓላስም ኦክስፎርድ ዩናይትድ 2-0 አሸንፏል። ሉካ ሚሊቮዬቪች በዚህ ጨዋታ ላይ ጎል አስቆጥሯል። ኦድሰን ኤድዋርድ ደግሞ ሌላኛው ጎል ለፓትሪክ ቬራ ቡድን ያስቆጠረ ተጫዋች ነው። ብሬንፎርድ ኮልቸስተር ዩናይትድ 2-0 አሸንፏል። ሳውዝሃምፕተን ካምብሪጅን 3-0 እንደዚሁ ያሸነፈባቸው ውጤቶች ናቸው የተመዘገቡት። በርካታ ያሉ ጨዋታዎች ናቸው የተደረጉት ትላንትና፣ ግን የፕሪሚየር ሊጉ ክለቦች የተሳተፉባቸውን ጨዋታዎች ለማንሳት ያክል ነው። የቻምፒየንስ ሊግ የመጨረሻ የማጣሪያ ጨዋታዎችም ዛሬ ቀጥለው ይደረጋሉ። የቱርኩ ትራቦንስፖር ከዴንማርኩ ኮፐንሃገን፣ ዳይናሞ ዛግሬብ ከቦዶ ግሊምት ከኖርዌይ ቡድን ጋር ይጫወታል። ፒኤስቪ እና ሬንጀርስ የሚያደርጉት ጨዋታም በብዙ ትኩረት ነው እየተጠበቀ የሚገኘው። ዛሬ የሚደረግ ጨዋታ ነው። ጨዋታ በፒኤስቪ ሜዳ 2-2 ነበር የመጀመሪያው ዙር ጨዋታ እንግዲህ በሬንጀርስ ሜዳ ተደርጎ የተጠናቀቀው እና በጣም አዝናኝ የነበረ ከፍተኛ ፉክክር የነበረበት ጨዋታ ነበር። ዛሬም ይሄው ፉክክር ይቀጥላል ተብሎ ነው የሚጠበቀው። ፒኤስቪ በቀድሞ የማንቸስተር ዩናይትድ እና የሪያል ማድሪድ አጥቂ ሩድ ቫን ኒስትልሮይ የሚሰለጥን ቡድን እንደሆነ ይታወቃል። ና በጣም ቆንጆ ቡድን ነው ሩድ ቫን ኒስትልሮይ እየሰራው። በዚህ በእኛ እድሜ እንኳን እግር ኳስን ስንመለከት ተጫዋቾች የነበሩ አሁን አሰልጣኝ እየሆኑ ጥሩ ቡድኖችን እየሰሩ እያስመለከቱን ይገኛሉ። ከእነሱ መካከል አንዱ የፒኤስቪ አሰልጣኝ ሩድ ቫን ኒስትልሮይ ሆኗል። እና እነዚህ ጨዋታዎች ዛሬ ይጠበቃሉ። የአውሮፓ እግር ኳስ ማህበራት ህብረት ባርሴሎናን ጨምሮ በ9 ክለቦች ላይ ምርመራ ጀምሯል። ክለቦቹ በ2020/21 የውድድር ዘመን የፋይናንስ ጨዋነትን አላከበሩም ወይም ደግሞ ከሚገባቸው እኔ ከፈቀድኩላቸው የወጪ መጠንና የኪሳራ መጠን በላይ ከስረዋል፣ ወጪም ደግሞ አውጥቷል በሚል ነው እንግዲህ ህብረቱ እነዚህ ክለቦች ላይ ምርመራውን የጀመረው። በቢሊዮን በሚቆጠር እዳ የተዘፈቀው ባርሰሎና እንደውም በቅርቡ እስከ 1.5 ቢሊዮን ዩሮ ድረስ እዳ እንዳለበት ሲነገር ነበር። ከዛ ባሻገር በቀጣይ የሚያገኘውን የቴሌቪዥን ገቢ አስቀድሞ ለገንዘብ ሲል ሲሸጠውም እንደዚሁ እየተመለከተን ነበር ባርሰሎና እና ከዛ ውጭ እንደዚሁ የራሱንም ስቱዲዮችንም ጭምር እስከ መሸጥ የደረሰ ካምፕኑን ለሰርግ እስከ ማከራየት የደረሰው ባርሰሎና የፋይናንስ ጨዋነትን ተላልፏል፣ የተገቢ ያልሆነ ወጪንም ደግሞ አውጥቷል በሚል ነው ጥያቄ እየቀረበበት የሚገኘው። ካምፕኑን ለሰርግ ማከራየቱ ነው እሱ ነው የገረመኝ። ለሰርግ ማከራየቱ ብቻ አይደለም፣ ገንዘብ መክፈል ከቻል ካምፕኑ ላይ ጨዋታ ማድረግ ትችላለህ ሰብሰብ ብለህ። ጥሩ እኛ ጤና ቡድን እናደርጋለን ችግር። እንደዛ አይነት የገንዘብ ቀውስ ውስጥ ገብቶ የነበረው ባርሴሎና አላግባብ የሆነ የገንዘብ አወጣጥ አለው በሚል ነው እንግዲህ በህብረቱ ምርመራ የተከፈተበት። ሌላኛው ደግሞ ክለብ ዩቬንቱስ ሆኗል እንደዚህ አይነት ምርመራ የተከፈተበት። በእርግጥ ዩቬንቱስ ከክርስቲያኖ ሮናልዶ ዝውውር በኋላ በተለይ ክርስቲያኖ ሮናልዶን ካስፈረመ በኋላ የገንዘብ ስርዓቱ እንደተናጋ የሚያነሱ ብዙዎች ናቸው። በተለይ ደግሞ የዚህ ተጫዋች ደሞዝ በጣሊያን ሴሪያ ውስጥ ከሚጫወቱ ከሌሎች ተጫዋቾች በትንሹ በ3 እጥፍ ይበልጥ ነበር እርሱ እዛ በነበረበት ጊዜ። እና
ይሄም የክለቡን የደሞዝ መዋቅር በ101% እንዲጨምር አድርጎት ነበር ያን ጊዜ። ይሄ የክለቡን ኢኮኖሚ ያናግቶታል። በዛ ላይ ደግሞ ኮቪድ ምናልባት የእንግሊዝ ክለቦችን ብቻ ነው በያን ያክል ያላጠቃው፣ በእነሱም ላይ ተጽዕኖ አሳድሯል። ግን ሌሎች የአውሮፓ ክለቦች ላይ እንዳሳደረው ተጽዕኖ መጠን እነዚህ ክለቦች ታዲያን ገንዘብ ከየታምጥተው ነው እያወጡት በሚል ነው እንግዲህ ህብረቱ ምርመራ የጀመረው። በትክክል የጀመረው ምርመራ ውጤት የሚያስገኝለት ከሆነ ከፍተኛ የሆነ የገንዘብ ቅጣት ይጠብቃቸዋል ተብሏል። እና እንግዲህ አሁን ያው ከዚህ ቀደም ባወጣው ወጪ ምክንያት የገንዘብ ችግር ውስጥ ሆነ ገንዘብ ስትቀጣ አስበው ምን ያክል ጠንካራ ሊሆን እንደሚችል ክለቦቹ ላይ። እና ባርሴሎና እንደዚህ አይነት ችግር ውስጥ ሊገባ የሚችልበት እድል ሰፊ መሆኑ ተነግሯል። ምናልባት በዚህኛው ምርመራ ውስጥ እንደ በዋነኝነት ወይም ደግሞ እንደ ትልቁ የወጪ መንስያቸው ተደርጎ የተነሳ የሚገኘው ለተጫዋቾች ዝውውር የሚያወጡት ደሞዝ፣ ለተጫዋቾች የሚከፍሉት ደሞዝ፣ ከዛ ውጭ ደግሞ አሁን ላይ ገደቡን እያለፈ የመጣው እና ከዚህ የተጫዋቾች ወኪሎች ከነዚህ ተጫዋቾች የሚያገኙት ከዝውውሮች የሚያገኙት ኮሚሽንም ጭምር ነው። በተለይ ደግሞ ህይወቱ በቅርቡ ያለፈው ሚኖ ራዮላ፣ ከዛ ባሻገር ጆርጌ ሜንዴዝ፣ እንደዚሁም ደግሞ ሌሎች ወኪሎች እነ ፒኒ ዛሃፊን ጨምሮ ሌሎች ወኪሎች በዚህ በኩል ከፍተኛ የሆነ ኮሚሽን በማግኘቱ በኩል የሚታወቁ አይነት ናቸው። እና እንደዚህ አይነት ትልቅ ዝውውሮችን በመፈጸም ውስጥ የሚገኝ አላግባቢ የሆነ ወይም ደግሞ ከህብረቱ እውቅና ውጪ የሆነ የኮሚሽን መጠን ክለቦችን ከተፈቀደላቸው የኪሳራ መጠን በላይ እንዲከስሩም እያደረጋቸው ይገኛል። በእርግጥ አሁን ህብረቱ በዚህ በኮቪድ ምክንያት የክለቦች የዝውውር እንቅስቃሴ እንዳይገታ በሚል የፋይናንስ ጨዋነት ህጉን አላልቶት ነበር። ክለቦች እስከ 25% ድረስ መክሰር እንደሚችሉ በአንድ አመት ውስጥ፣ ይሄ ግን ከፍተኛ የሚባለው መጠን እንደሆነ አሳውቆ ነበረ። ምናልባት ከዛ በላይም የከሰሩ ክለቦች አሉ፣ በርከት ያሉ ክለቦች። በእርግጥ እንግሊዝ ውስጥም ያሉ ክለቦች የገንዘብ የገቢ ምንጫቸው ከፍተኛ መሆኑ ተከትሎ ነው እንጂ ብዙዎቹ ከዛ በላይም የመክሰር አይነት አደጋ ውስጥ የሚገቡ ነበሩ ብሎ ማንሳት ይቻላል። ግን ለማንኛውም አሁን ምርመራ መጀመሩን ህብረቱ አስታውቋል። ኦሎምፒክ ደ ማርሴይ ደግሞ ኤሪክ ባይን ለማስፈረም ተስማምቶ ከማንቸስተር ዩናይትድ ጋር ዝውውሩን አጠናቋል። ይህ የዝውውር ለጊዜው የውሰት ዝውውር ነው የሚሆነው። ግን ክለቡ በአውሮፓ ቻምፒየንስ ሊግ ተሳትፎ የሚያጠናቀቅ ከሆነ በቀጣይ የውድድር ዘመን ወይም በቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ የሚያጠናቀቅ ከሆነ ከዛ ውጭ ደግሞ ኤሪክ ባይም ደግሞ በርካታ ጨዋታዎችን የሚሰለፍ ከሆነ በማርሴይ ይህንን ተጫዋች የመግዛት ግዴታ ውስጥ ነው የሚገባው። የ28 ዓመቱ ኮትዲቯራዊ እንግዲህ በ2016 ላይ ከቪያሪያል ማንቸስተር ዩናይትድን ሲቀላቀል 30 ሚሊዮን ፓውንድ ነበር የተከፈለበት። ያን ጊዜ ጆዜ ሞሪኒዮ ሲያመጡት በብዙ ሲደነቅ የነበረ ተከላካይ ነው። አጀማመሩም እጅግ በጣም አስደናቂ የሚባል ነበር። ግን ጉዳት አልረዳውም። የኦልትራፎርድ ቆይታው ጥሩ እንዲሆን አልረዳውም። በሚሰለፍባቸው ጨዋታዎች ላይም ከጊዜ ወደ ጊዜ በተለይ እዚህ የስነልቦና ሜዳ ላይ የሚታይ ሊኖር የሚገባው እርጋታ ሲወርድ ነው የምንመለከተው እንጂ ከዛ ውጭ ጥሩ የሚባል ተከላካይ እንደሆነ ማንሳት ይቻላል። ምናልባት ከዚህ ከኤሪክ ባይ ጋር በተያያዘ አንድ ለየት ያለም ነገር አለው። ለቪያሪያል ሲጫወት ካልተሳሳትኩ ኤል ማድሪጋል፣ አሁን ላሴራሚካ ላይ ሳይሆን ኤል ማድሪጋል የተሰኘ ስቴዲየማቸው ላይ ኳስ መጥቶ ከስቴዲየሙ ውጪ አውጥቷልና ለየት ያለ ነገር ነው አይደል? ብዙ ጊዜ ያው ስቴዲየሞቻቸው ግዙፍ ናቸው። በእርግጥ መጠነኛ ስቴዲየሞችም አሉ፣ ግን ኳስ መተ ከስቴዲየም መውጣት ብዙም እንግዳ ነው። ለማንኛውም ይህንን ያደረገው ተጫዋች በኦልትራፎርድ በነበረው ቆይታ 113 ጨዋታዎች ላይ ብቻ ተሰልፎ አሁን ወደ ፈረንሳዊ ክለብ ማርሴይ አምርቷል። ቼልሲ ለቬስሊ ፎፎና ያቀረበው ሌላ የዝውውር ጥያቄ በሌስተር ሲቲ አሁንም ውድቅ ተደርጎበታል። ቼልሲ ለዚህ ተጫዋች ዝውውር 75 ሚሊዮን ፓውንድ ነበር አቅርቦ የነበረው፣ ግን ሌስተር ሲቲ ከ80 እና ከ85 ሚሊዮን ፓውንድ በታች ለሃሪ ማጓየር ለማንቸስተር ዩናይትድ በሸጠበት ሂሳብ አካባቢ ማለት ነው። እና ሊያነክል ካልተከፈለኝ ይህንን ተጫዋች አለቀውም በሚል ነው እንግዲህ በአቋሙ ጸንቶ የሚገኘው። ይህንንም ደግሞ አሰልጣኝ ብሬንዳን ሮጀርስ አረጋግጧል። እሳቸው በአንድ በኩል ተጫዋቹ ባይለቅብኝ ደስተኛ ነኝ የሚል ነገር ነው ያነሳሉ። በሌላ በኩል ደግሞ ይህ ተጫዋች ወደ ቼልሲ ሊያመራ የሚችልበት እድል እንዳለም እንደዚሁ በእንደዚህ አይነት አስተያየታቸውም ይሰጣሉ። ና በቅርቡ በሊድስ ዩናይትድ 3-0 ሲሸነፍ የተከላካይ ክፍሉ ፍጥነትና ይሄ አዲስነት እንደሚፈለግ ያሳየው ቼልሲ ይህንን ተጫዋች ለመውሰድ እስከ ዝውውር ቀኑ መጠናቂያ ድረስ ብዙ ጥረት እንደሚያደርግ ነው የሚጠበቀው። ምናልባት ቀጣይ የሚያቀርበው የዝውውር ጥያቄ 85 ሚሊዮን ፓውንድን የሚሻገር ከሆነ ይህንን ተጫዋች የማግኘት እድሉ ሰፊ ይመስላል። የ21 ዓመቱ ተከላካይ
ብዙ ተስፋ ከተጣለባቸው ተጫዋቾች መካከል አንዱ ነው ብሎ ማንሳት ይቻላል። በተለይ እንደዚሁ ቲያጎ ሲልቫም ሆነ አሁን አዲስ ፈራሚው ካሊዱ ኩሊባሊ የሌላቸው ፍጥነት እየተጫዋች አለውና ምናልባት ቼልሲ በጣም ተጭኖ በሚያጠቃበት ጊዜ እና ተከላካዮቹን ወደ መሃል ሜዳ አስጠግቶ በሃይላይን በሚያጠቃበት ጊዜ የመልሶ ማጥቃቶች እንኳን ቢሰነዘሩበት በማስቆሙ ረገድ የተጫዋች የሚኖር አስተዋጽኦ ቀላል አይደለም። ፕሬስም ደግሞ ሲደረግ ቡድኑ ከኳስ ጋር ያለው ምቾት እና ፕሬስ ሬዚስተንት መሆኑ ቡድኑን ያግዟል ተብሎ ነው የሚጠበቀው። በሌላ ቼልሲ ዜና ደግሞ ካለም ሆድሰን ኦዶይን ወደ ባየር ሌቨርኩሰን በውሰት አሳልፎ ሊሰጥ እንደሆነም ነው እየተነገረ የሚገኘው። ይህ ክለብ ምናልባት ይህ እንግሊዛዊ ተጫዋች እንደ ጅምሩ ከሆነ የቼልሲ ደጋፊዎች ብዙ ተስፋ ጥለውበት ነበር። አሁን ላይ ዜግነቱን በእርግጥ ወደ ጋና ብሔራዊ ቡድን ለመቀየር እንደዚሁ ከስምምነት ላይ ደርሷል የተጫዋች እና መጀመሪያ ላይ የመስመር አጥቂ ሆኖ በማውሪዚዮ ሳሬ ስር ጥሩ እንቅስቃሴ ሲያደርግ ነበር። በተለይ የቀድሞ ውድድር ዘመን ዝግጅት ጨዋታዎች ላይ አስደናቂ የሚባል እንቅስቃሴ ነበር ያደርግ የነበረው። ከዛ በኋላ ግን በቂ የመሰለፍ እድል ባለማግኘት እንደዚሁም ደግሞ ትክክለኛ የመጫወቻ ቦታውንም ደግሞ ባለማግኘት ምክንያት ብዙ ሲንከራተት የነበረ ብዙ ወደ ወዲህ ሲል የነበረ ተጫዋች እንደሆነ ተመልክተናል። የመስመር ተመላላሽ ያደርገውት ነበር አሰልጣኝ ቶማስ ቱኸል እንግዲህ እሱን በሚጠቀምበት ጊዜ። ከዛ ባሻገር አንቶኒዮ ኮንቴም ይህንን ተጫዋች በተለያዩ ሚናዎች ላይ በዚህ በወጣትነቱ ጊዜ እንደዚሁ ለመጠቀም ሲሞክሩ የነበሩባቸው ጨዋታዎች ጥቂት ነበሩ። ከዛ ውጭ ሌሎችም እንደዚሁ አሰልጣኝ ፍራንክ ላምፓርድም ተገቢውን ያክል እምነት እንኳን ባይጥልበት ይህንን ተጫዋች መስመር ላይ ሲያሰልፈው ነበር እና ተጫዋቹ ግን የፊት አጥቂ ሆኖ ቢጫወት እንደሚመርጥ ነው የሚነገረው። ግን ለማንኛውም ወደ ባየር ሌቨርኩሰን የሚያደርገው የውሰት ዝውውር ዛሬ ይጠናቀቃል ተብሎ ነው የሚጠበቀው። ኤዲንሰን ካቫኒ ደግሞ ወደ ቪያሪያል የሚያደርገውን ዝውውር ዛሬ ያጠናቅቃል ተብሏል። ይህንን ደግሞ የክለቡ አሰልጣኝ ኡናይ ኤሜሪ አረጋግጠዋል። ከኤዲንሰን ካቫኒ ጋር ተነጋግረናል፣ ጥሩ የሆነ ግንኙነት ነው ያለን እና ዝውውሩን ለማጠናቀቅ ዛሬ ወደ እኛ ጋር ይመጣል የሚል ነገርን አንስተዋል። ከዛ ባሻገር ዌስትሃም ደግሞ ኤመርሰን ፓልሜሪን ከቼልሲ በ15 ሚሊዮን ፓውንድ ማስፈረሙን እንደዚሁ እወቁልኝ ብሏል። ቼልሲ ፔር ኤምሬክ ኦባሜያንግ ግን ለማስፈረም ለባርሴሎና የ20 ሚሊዮን ዩሮ ጥያቄ አቅርበዋል። ግን የክለብ ለጋቦናዊ አጥቂ ከ30 ሚሊዮን ዩሮ በታች የሆነ የዝውውር ጥያቄ አልቀበልም ብሎ የቼልሲን ጥያቄ ውድቅ አድርጎበታል። ማንቸስተር ዩናይትድም ይህንን ተጫዋች እንደሚፈልገው ሲሰማ ነበር በቅርቡ እና ዩናይትድም በቅርብ ወደዚህ ተጫዋች ዝውውር ይቀላቀላል ተብሎ ነው የሚጠበቀው። ከማንቸስተር ዩናይትድ ጋር የተያያዘው ሌላ የዝውውር ጉዳይ አለንሰን ማክሲማንን ከኒውካስል ዩናይትድ ለማስፈረም የክለብ እንቅስቃሴ ለመጀመር ስለ መዘጋጀቱ ነው የተነገረው። የተጫዋች በተለይ ደግሞ በሳምንቱ መጨረሻ ክለቡ ኒውካስል ከማንቸስተር ሲቲ ጋር ባደረገው ጨዋታ ላይ አስደናቂ የሚባል እንቅስቃሴ ነበር የነበረው። ለሲቲ የመከላከል ዲፓርትመንት ተጫዋቾች ፈተና ነበር። በእርግጥ ያለው ፍጥነት፣ ጉልበቱ በጣም አስደናቂ ነው። ግን ተጫዋቹ ላይ እንደ ድክመት የሚነሳው የመጨረሻ ውሳኔዎቹ ናቸው። ኳሱን እስከ ፍጹም ሳጥን ክልሉ ድረስ ይዞ ትሄድና ከዛ በኋላ ግን የሚወሰናቸው ውሳኔዎች ብዙ ጊዜ ክለቡን ዋጋ ሲያስከፍሉት እንመለከታለን እንጂ ይሄ ድሪብሊንጉ ኤክስክሉስ ይሄ ኳስ ይዞ ተከላካዮችን እያለፈ የሚሄድበት መንገድ እንደዚሁም ደግሞ ጉልበቱን ተጠቅሞ የሚጫወትበት መንገድ ብዙዎችን የሚያስደንቅ ነው እና ይህንን ይሄ የመጨረሻ ውሳኔዎቹ ማስተካከል የሚችል ከሆነ ግን ጥሩ ተጫዋች መሆን የሚችል አይነት ተጫዋች ነው። እርሱም እንደዚሁ ከማንቸስተር ሲቲ ጋር ከተደረገው ጨዋታ በኋላ በሰጠው አንድ አስተያየት ላይ ዘንድሮ ትልቁ ህልሜ ወደ ፈረንሳይ ብሔራዊ ቡድን ተጠርቶ በዓለም ዋንጫው መሳተፍ ነው የሚል ነገር አንስቷል። ና እንደ ኪሊያን ኤምባፔ፣ እንደ አንቷን ግሬዝማን፣ እንደ ኡስማን ዴምቤሌ ያሉ በርካታ የመስመር አጥቂዎች ያሉት የፈረንሳይ ብሔራዊ ቡድን አለንሰን ማክሲመንን የሚመርጥበት ምክንያት ለዲዲዬ ዴሾ በበቂ ሁኔታ ማረጋገጥ መቻል አለበት። ከዛ ባሻገር በደንብ ሊታይ የሚችልበት እንደ ማንቸስተር ዩናይትድ እና ሌሎችም ክለቦች መግባት ይኖርበታል። በእርግጥ ኒውካስል ዩናይትድም ሌላ ጥሩ የመታያ አንድ አማራጭ ነው። በተለይ በቅርቡ ዘንድሮ እያስመዘገበ ከሚገኘው ውጤት አንጻር እዛው ኒውካስል ቤት ስንቆይ ካዜሜሮን ወደ ማንቸስተር ዩናይትድ የሸኘው ሪያል ማድሪድ ብሩኖ ጉይማሬሽን ከኒውካስል ዩናይትድ ለማስፈረም ፍላጎት እንዳለውም እንደዚሁ ተሰምቷል እና ኒውካስል ዩናይትድ አሁን ላይ ጥሩ የሆነ የተደላደለ የፋይናንስ ቁመና ላይ የሚገኝ ቡድን ነው። በዚህ በሳውዲ ፐብሊክ ኢንቨስትመንት ፈንድ ከተጠቀለለ በኋላ የገንዘብ ችግር የሌለበት ክለብ ከመሆኑ አንጻር ይህንን ተጫዋች ይለቀዋል ተብሎ አይደለም የሚጠበቀው። ግን ሪያል ማድሪድ ነው አብዛኛው የዓለማችን ተጫዋች እዚህ ክለብ ውስጥ ወይ እዚህ ወይ ሪያል ማድሪድ ወይ ባርሴሎና ተጫውቶ ማሳለፍን የሚመርጥ አይነት ነው እና ይህ ክለብ እንግዲህ ብራዚላዊን አማካኝ ለመውሰድ
በቀጣይ የሚያደርገው እንቅስቃሴ ነው የሚጠበቀው። ዩቬንቱስ አርካዴዝ ሚሊክን ለማስፈረም ከወኪሎቹ ጋር ንግግር መጀመሩ እንደዚሁ ተሰምቷል። የተጫዋች ከኦሎምፒክ ማርሴይ ቤት ነበር ቆይታ ሲያደርግ የነበረው። ከዛ በፊት ደግሞ በናፖሊም ሲጫወት እናውቀዋለን። እና ወደ ዩቬንቱስ ይመጣ ዘንድ ክለቡ ከወኪሎቹና ከክለቡ ጋር ንግግር ስለመጀመሩ ተሰምቷል። በውሰት ውል ነው እንግዲህ ዩቬንቱስ ይህንን ተጫዋች የሚያመጣው። ለውሰት ውሉ ደግሞ 2 ሚሊዮን ዩሮ ነው የሚከፍለው። የኤቨርተኑ ጎርደን አንቶኒ ጎርደን በተለያዩ ክለቦች እየተፈለገ ነው የሚገኘው። ቼልሲ ይህንን ተጫዋች ለማስፈረም 60 ሚሊዮን ፓውንድ የዝውውር ጥያቄ አቅርቦ ነበር፣ ግን ይሄ ጥያቄ በድጋሚ በኤቨርተን ውድቅ ተደርጎበታል። በትንሹ 65 ሚሊዮን ፓውንድ ነው ኤቨርተን ከዚህ ተጫዋች ዝውውር ይፈልጋል የተባለው። እና በቀጣይ ያን ያክል ገንዘብ ማቅረብ የሚችል ክለብ ይህንን ወጣት ተጫዋች የማስፈረም እድሉ ሰፊ ይመስላል። ግን ቼልሲ ይህንን የዝውውር ጥያቄ ያቀርባሉ የሚለው ነገር ነው በቀጣይ የሚጠበቀው። አትሌቲኮ ማድሪድ ደግሞ ተጫዋቾቹን ደሞዝ ቀንሱልኝ፣ አለም ደግሞ አሁን ላይ የምከፍላችሁ ደሞዝ በሌላ ጊዜ ገንዘብ ሳገኝ እንድከፍላችሁ ይሁን የሚል ጥያቄን እንደዚሁ ለተጫዋቾቹ አቅርቦላቸዋል። እንደ ዣዋ ፌሌሽ ያሉ በርካታ ገንዘብ የሚከፈላቸው ተጫዋቾች ደሞዛቸው ለመቀነስ ተስማምተዋል። አንዳንድ ተጫዋቾች ደግሞ ደሞዛቸው በሌላ ጊዜ እንዲከፈላቸው ነው እንግዲህ ከክለቡ ጋር ከስምምነት ላይ እየደረሱ የሚገኙት። ቅድም ስናነሳ እንደነበረው የዚህ የኮቪድ ተጽዕኖ አሁንም ድረስ የክለቦች ኢኮኖሚ ላይ እንግዲህ ጠባሳውን እያሳረፈ ነው የሚገኘውና ይህንን እንግዲህ በተቀዛቀዘው የዘንድሮ የዝውውር መስኮት እንኳን መመልከት ትችላለህ። በርካታ ተጫዋቾች በነጻ አሊያም ደግሞ በውሰት ካልሆኑ በስተቀር ከእንግሊዝ ውጭ ወዳሉ ክለቦች በከፍተኛ ገንዘብ ሲዘዋወሩ የተመለከትናቸው ጥቂት ተጫዋቾች ናቸው። ምናልባት ከዩቬንቱስ ወደ ባየር ሙኒክ በ80 ሚሊዮን ዩሮ የተዘዋወረው ማቲያስ ደሊግት፣ ከዛ ባሻገር እንደ ኦሬሊዮ ቹማኒ ያሉ እስከ 100 ሚሊዮን ዩሮ ድረስ ተከፍሎባቸው ከሞናኮ ወደ ሪያል ማድሪድ የሄዱ ተጫዋቾች ካልሆኑ በስተቀር ያን ያክል ደማቅ የሚባል የዝውውር መስኮትን አልተመለከትንም ከእንግሊዝ ውጭና ይህም የኮቪድ ተጽዕኖ ነው። አትሌቲኮ ማድሪድም ይህ ተጽዕኖ ካረፈባቸው ክለቦች መካከል አንዱ ነው እና ተጫዋቾቹን ልክ እንደ ባርሴሎና ሁሉ ደሞዝ ቀንሱልኝ እያለ ይገኛል አትሌቲ። ሊቨርፑል የቦሩሲያ ዶርትሙንዱን አማካይ ጁድ ቤሊንጋምን አስፈረመ ወይ የሚል ጥያቄ አቅርቦ አድርሶን ነበረ። ጁድ ቤሊንጋም እስካሁን ድረስ የሊቨርፑል ተጫዋች አልሆነም። ጭራሽ ደግሞ ቀጣዩ ነው ውድድር ዘመንም በቦሩሲያ ዶርትመንድ እንደሚቆይ ራሱ አስቀድሞ ይፋ አድርጎ ነበር። ከዛ ባሻገር ቦሩሲያ ዶርትመንድ ለዚህ ተጫዋች ዝውውር ከ120 ሚሊዮን ፓውንድ በታች የዝውውር ሂሳብ አልቀበልም ማለቱን ተከትሎ ነው እንግዲህ ያው ተጫዋቹ ብዙ ፈላጊዎች ቢኖሩትም ዶርትመንድ ይህን ያክል የዝውውር ሂሳብ መጠየቁን ተከትሎ ነው ወደዛ ያልተጓዘው። ከበርሚንጋም ሲያስፈረሙት 20 ሚሊዮን ፓውንድ ብቻ ወጥተው ነበር ያስፈረሙት። በእርግጥ ያን ጊዜ እጅግ በጣም ታዳጊ ነበር፣ 16-17 ዓመቱ አካባቢ ነበር። አሁን ላይ ገና 20 ዓመት በትክክል እንኳን ሳይደፍን ከዓለማችን አስደናቂ ከሚባሉ አማካዮች መካከል አንዱ መሆኑን አስመስክሯል። በእንግሊዝ ብሔራዊ ቡድንም እንደዚሁ ለዋናው ብሔራዊ ቡድን የሚጠራ ጭምር ነው እና እንግዲህ ገና 20 ዓመት እንኳን ሳይደፈን በዋናው ብሔራዊ ቡድን ደረጃ መጫወት የቻለ ጎበዝ ተጫዋች መሆኑን እያሳየ ነው የሚገኘው።